የኤሌክትሪክ ገመድ ሰርቆ በወገቡ ጠምጥሞ ሲወጣ የተያዘው ግለሰብ በአምስት አመት እስራት ተቀጣ ረዳሳጅን አለም ልጅ አለም ዝርዝሩን አዘጋጅቶታል ተከሳሽ አብርሃም ምሩፅ ይባላል የስርቆት ወንጀሉን የፈጸመው መጋቢት 18 ቀን 2016 ዓ ም በቂርቆስ ክፍለ ከተማ ወረዳ ሁለት አንድ ግለሰብ ከሚያስገነባው ሕንፃ ግቢ ውስጥ ነው የላንች አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ልጅ አካል አሰፋ እንደገለጹት ተከሳሹ በግንባታ ላይ ወዳለ ጅምር ሕንፃ ግቢ ውስጥ በመግባት 42 ሜትር የኤሌክትሪክ ገመድ በወገቡ ጠቅሎ ሲወጣ እጅ ከፍንጅ ተይዞ ተገቢውን ምርመራ ተጣርቶበት በአቃቢ ግ በኩል ክስ እንደተመሠረተበት ገልጸዋል አብርሃም ምሩጽ የተባለው በወቅቱ ወደ ጀመር ህንፃ ውስጥ በመግባት ገመድ በወገው ጠምጥሞ ሲወጣ በጥበቃ አባሎች እጅ ከፍንጅ ከተያዘ በኋላ እኛም ምርመራ አጣርተን ለክፍሉ አቃቢ አቀርበን የክፍሉ አቃቢ ክስ መስርቶበት የፌዴራል የመጀመሪያ ደረጃ ፍርድ ቤት ቄርቆስ ምድብ ሶስተኛ ችሎት በአምስት አመት ጽኑ ስራት እንዲቀጣ ተወስኖበታል ወንጀል ከመፈጸሙ በፊት አስቀድሞ መከላከል እንደሚገባ ምክትል ሳጅን ልጃ ካላሰፋ ገልጸው ወንጀል ከተፈጸመ በኋላም ፈጻሚዎቹ በህግ አግባብ ተጠያቂ እንዲሆኑ ህብረተሰቡ ከፖሊስ ጎን በመሆን እያበረከተ ያለውን አስተዋጽኦ አጠናክሮ መቀጠል እንዳለበት አሳስበዋል